ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ቀጥለዋል። አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ የምናደርስበት ሰዓት ላይ ነን። ዘገባዎችን ልታጋራን ደግሞ ሶሊያና አለህኝ እዚህ ስቱዲዮ ተገኝታለች። ሶሊያና ከመረጃዎች ጋር መልካም ቆይታ። አመሰግናለሁ። በድጋሚ እንደምናዳቸዋል የተከበራችሁ ተመልካቾቻችን፣ ለማለዳው ወደ ተዘጋጁ የቢዝነስ ዘገባዎች አልፋለሁ። አብራችሁን ቆዩ። በጎንደር ከተማ ባለፉት 6 ወራት ከ24 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መስጠቱን የከተማ አስተዳደሩ አስታወቀ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ እንዳመለከቱት የኢንቨስትመንት ፈቃዱ የተሰጠው ለ76 ባለሀብቶች ነው። ባለሀብቶቹ በከተማው በአነስተኛና ከፍተኛ አምራች ኢንዱስትሪዎች፣ በሆቴልና ቱሪዝም፣ በግብርና ምርቶች ማቀናበር፣ በኮንስትራክሽንና ተዛማጅ የኢንቨስትመንት መስኮች ለመሰማራት ጥያቄ እያቀረቡ መሆናቸውን አስረድተዋል። ባለሀብቶቹ ወደ ግንባታ ሲገቡ ከ20 ሺህ በላይ ለሚሆኑ ወገኖች ቋሚና ጊዜያዊ የስራ እድል ይፈጥራሉ። ዘርፉን ለማሳደግ በተደረገ ጠንካራ እንቅስቃሴ ከ24 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች ፈቃድ በመሰጠቱ ከእቅድ በላይ ማከናወን መቻሉን አስታውቀዋል። ከተማ አስተዳደሩ ትልልቅ የኢንቨስትመንት ፕሮጀክቶችን ይዘው ለሚመጡ ባለሀብቶች የተለያዩ ማበረታቻዎች ማዘጋጀቱ ተገልጿል። ዘገባው የኢዜአ ነው። በምዕራብ ጎንደር ዞን ለፋብሪካ ግብአትነትና ለውጭ ገበያ የሚቀርብ ከ574,000 ኩንታል በላይ የአኩሪ አተር ምርት መሰብሰቡን የዞኑ ግብርና መምሪያ አስታወቀ። የመምሪያው የሰብል ልማት ባለሙያ አቶ ሞገስ ጋሹ ለኢዜአ እንደገለጹት ምርቱ የተገኘው በመኸር ወቅት በአኩሪ አተር ከለማው 28300 ሄክታር መሬት ነው። በአኩሪ አተር ልማቱ ከተሳተፉ ከ11400 የሚበልጡ አርሶ አደሮች መካከል 206 የሚሆኑት በግብርናው ዘርፍ የተሰማሩ ባለሀብቶች መሆናቸው ተናግረዋል። በአሁኑ ወቅትም የተሰበሰበውን የአኩሪ አተር ምርት 5 ባለሀብቶችና 7 ድርጅቶች ለፋብሪካ ግብአትነትና ለውጭ ገበያ ለማቅረብ ግዢ እየፈጸሙ ነው ብለዋል። የዘገበው ኢዜአ ነው። የቡሬ ከተማ የኢኮኖሚ እንቅስቃሴ ካሏት ኢንዱስትሪዎች ጋር ተያይዘው እየተነቃቃ መጥቷል። በከተማዋ 3 በማምረት ላይ ያሉና ከ90 በላይ በግንባታ ላይ የሚገኙ ፋብሪካዎች ለበርካታ ወጣቶች የስራ እድል ፈጥረዋል ተብሏል። ተስፋ ሞላ ተጨማሪ አለው። የቡሬ ከተማ ኢንቨስትመንት ከጊዜ ወደ ጊዜ እያደገ መጥቷል። በከተማዋ ከሚገኙ አምራች ኢንዱስትሪዎች መካከል አንዱ የሆነው ሪችላንድ ባዮኬሚካል ፕሮዳክሽን በቡሬ ኢንዱስትሪ ፓርክ የአኩሪ አተር ዘይትና የፕሮቲን ፓውደር እያመረተ የሚገኝ ፋብሪካ ነው። ፋብሪካው በአሁኑ ወቅት ለበርካታ ወጣቶች የስራ እድል የፈጠረ ሲሆን ሰራተኞቹም በድርጅቱ ባሉ የተለያዩ የስራ ደረጃዎች ከጊዜ ወደ ጊዜ ራሳቸውን እያሳደጉና የቴክኖሎጂና የእውቀት ሽግግር እያገኙ መሆኑን ተናግሯል። መጀመሪያ ስራ ቦታ ስገባ አርማታ ላይ ነበር የገባው። ከአርማታ ወደ ጥዳት ሄዱ። ከጥዳት ደግሞ ወደ ፎርክሊፍት ኦፕሬተር ራሱ ድርጅቱ አሰልጥኖ ራሱ ቀጠረኝ። የትምህርት ደረጃ ሌብልቱ ስራ አጥቼ ከቆየው ቢያንስ 7 ዓመት ምናም 2003 ላይ ነው የጨረሱ ትምህርት። ግን አሁን ባለቤቱንም በጣም እናመሰግናለን። ድርጅቱንም ደስ ብሎን እዚህ በደጃፌ ላይ ስራ አግኝቼ እየሰራው ነው። በፊት ላይ ለምሳሌ ይህንን አንደኛውን እንኳን ይህን ኤክስትሩደር ማሽን የሚባል ስታይ ትፈራ ነበር። ገብቷል። አሁን ግን ኦፕሬት አድርገ ፈተ ተክለ ሲበላሽ ምናምን ነው የምታውቀው። እና እነሱ ናቸው መጀመሪያ ያሳዩን። ለምሳሌ ኦፕሬሽን ሲነሳ እነሱ ናቸው የጀመሩት። ከዛ እነሱ ከጀመሩት በኋላ እናያለን አብረን እንደ ረዳት ሆነን በስር በኩል ያው እንደ ጁኒየር ሆነን በስር በኩል እንደ ረዳት ሆነን ስናየው ነበር። አሁን ላይ ኢዚስት ነው። ለምሳሌ ኤክስትሩደር ኢንስታል አድርግ ብትለኝ ኢዚስት ነው ለእኔ። ላይክ አንድ ፕረስ ማሽን ኢንስቶል አድርግ ብትለኝ ኢዚስት ነው። ምክንያቱም አይቼዋለሁ። ላይክ አንድ ዲዛይን ኢንጂነር ዲዛይን ቢሰጥ በዚህ በዚህ ነው አንተ ኢንስታሌሽን መስራት ትችላለህ። የፋብሪካው በቡሬ ከተማ መገኘት በቀጥታ ከፈጠረው የስራ እድል በተጨማሪ ከፋብሪካው ጋር ተመጋጋቢ በሆኑ ሌሎች ተዘዋዋሪ የስራ መስኮች ላይ ለበርካታ ወጣቶችም የስራ እድል መፍጠሩና የከተማዋን ኢኮኖሚም እያነቃቃ መሆኑን የፋብሪካው ፕሮጀክት ረዳት ስራ አስኪያጅ ወይዘሪት ሊዲያ ብርሃኑ አብራርተዋል። 621 ሰራተኛ በስሩ ይዞ ነው ያለው አሁን ላይ። ለዛ የስራ እድል ፈጥሯል። በሁለተኛ ደረጃ ደግሞ በተዘዋዋሪ ስላችሁ የሰራተኛ የተወሰነው ነው እንጂ እዚህ ቤተሰብ ያለው ቤት ተከራይቶ ነው የሚኖረው። እንደገና እያንዳንዱን ነገሮች አስቤዛ የሚገዛው ከሱቅ ነው። ያ ኢኮኖሚካሊ ለቡሬ በተዘዋዋሪም ሆነ ያላትን ኢኮኖሚ ያሳድጋል ብዬ ኤክስፔክት አላድርጋለሁ። ሌላ ደግሞ ለወጣቱ የተደራጀ ወጣት ስራ አጥ የሆኑ ወጣቶችን ተደራጅቶ በጥቃቅን በኩል በመጣለን መሰረት ዘይት ወስደው ከኛ ለማህበረሰቡም በቅናሽ ካለው የሌላ ዘይት አውርደን ያለውን ገበያ ለማረጋጋት እየሞከርን ነው።
አቶ አምሮ አወቀ የቡሬ ከተማ ነዋሪ ናቸው። የቡሬ ከተማ ካላት ረጅም እድሜ አንጻር እድገቱ አዝጋሚ ሆኖ ቢቆይም ከሁለትና 3 አመታት ወዲህ ከኢንዱስትሪ ፓርኩ መመስረትና የተለያዩ ፋብሪካዎች ወደ ከተማዋ መምጣት ተከትሎ ከተማዋ በፍጥነት እንድትነቃቃ አድርጓታል ብሏል። ሰራተኛው ብቻ ሳይሆን ማህበረሰቡም በተለያየ ስራ ድል ውስጥ እንዲሰማራ የማድረግ ሁኔታ አለ። የጉልበት ሰራተኞች ሳይቀር ተጠቃሚ እንዲሆኑ ተደርጓል። የከተማው ማህበረሰብ ከዚህ ከኢንዱስትሪ ምርቱ የሚወጡ ሌሎች ተረፈ ምርቶችንምና ሌሎችንም ተጠቃሚ እንዲሆን የተደረገበት ሁኔታ ስላለ የኢንዱስትሪ እንትኑ መምጣት፣ ኢንዱስትሪ ፓርኩ መምጣት ትልቅ ጠቀሜታ ነው የሰጠው ለማህበረሰባችን። የቡሬ ከተማ በአሁኑ ወቅት 96 ትልልቅ ፋብሪካዎች በግንባታ ላይ የሚገኙ ሲሆን ከነዚህ መካከል እንደ ኩሉሃ፣ ፊቬላና ሪችላንድ ያሉት 3 ፋብሪካዎች በማምረት ስራ ላይ ይገኛሉ። የከተማዋ የንግድ እንቅስቃሴም በዚህ ሁኔታ በፍጥነት እያደገ ነው ሲሉ የከተማዋ የንግድና ገበያ ልማት ጽህፈት ቤት ኃላፊ አቶ ሞገሴ ስለሺ ገልጿል። በጣም ብዙ ዘርፈ ብዙ ጠቀሜታ ይዞ ነው የመጣው። ከታች ከሊስትሮ እስከ ባለሀብቱ እስከ ወጣቱ አጠቃላይ የከተማውና የወረዳውን ህዝብ ያነቃቃ፣ ኢኮኖሚውን በአጭር ጊዜ የከተማውን ነባራዊ ሁኔታ እየቀየረ ነው የመጣው እና እድለኛ ከተማ ናት ብለን ማለትም እንችላለን። በቡሬ ከተማ በተለይም በግብርና ምርት ማቀነባበር ዘርፍ ለሚሰማሩ ባለሀብቶች እምቅ የጥሬ ዕቃ አቅርቦት ያለ መሆኑን ተከትሎ አሁንም በርካታ ባለሀብቶች ወደ ከተማዋ መጠው ማልማት እንዲችሉ የከተማ አስተዳደሩ ጥሪ አቅርቧል። ኢትዮጵያ ባለፉት 7 ወራት ለውጭ ገበያ ካቀረበችው ቡና፣ ሻይና ቅመማ ቅመም ምርት ከ658 ሚሊዮን ዶላር በላይ ገቢ አገኘች። በበጀት ዓመቱ 7 ወራት ከ145 ሺህ ቶን በላይ የቡናና ሻይ ቅመማ ቅመም ምርት በመላክ ነው ገቢው የተገኘው። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ከተላከው ጋር ሲነጻጸር በመጠን የ52.43%፣ በገቢ ደግሞ የ302.51 ሚሊዮን ዶላር ጭማሪ ማሳየቱ ተገልጿል። የቡና ኤክስፖርት በተናጠል ሲታይ ደግሞ በበጀት ዓመቱ 7 ወራት 162818.04 ቶን ቡና በመላክ 645.10 ሚሊዮን የአሜሪካን ዶላር ተገኝቷል። ይህም ከእቅዱ አንጻር አፈጻጸሙ በመጠን 119%፣ እንዲሁም ገቢው 143% መሆኑ ተገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።